በተያዘው በጀት አመት የተጀመረው የጋራ መኖሪያ ቤቶች ግንባታ ከ27 በመቶ በላይ መጠናቀቁን የከተማ ልማት ቤቶችና ኮንስትራክሽን ሚኒስቴር አስታወቀ። ህብረተሰቡ በ10.90 በ20.80 እና በ40.60 የጋራ መኖሪያ ቤቶች ከ4 ቢሊዮን ብር በላይ መቆጠቡንም ነው ሚኒስቴሩ የገለጸው። ሰባተኛው የከተማ ልማት ቤቶችና ኮንስትራክሽን ዘርፍ ጉባኤም ተጀምሯል። ሀብታሙ ድረስ ነው ዝርዝሩን ያዘጋጀው። ማልማት ቤቶችና ኮንስትራክሽን ሚኒስቴር በከተማ ልማት ስራዎች የባለድርሻ አካላትን ተሳትፎና ትብብር በማጠናከር መልካም ተሞክሮቻቸውን ማስፋት አላማ ያደረገውን ሰባተኛውን የዘርፉን ጉባኤ ጀምሯል። በጉባኤው ላይም የሚኒስቴር መስሪያ ቤቱ የ2006 በጀት ዓመት የ6 ወር እቅድ አፈጻጸም ቀርቧል። በዚህ ወቅት ሚኒስትሩ አቶ መኩሪያ ኃይሌ ላለፉት 6 ወራት ዜጎችን የመኖሪያ ቤት ተጠቃሚ ለማድረግ በተነደፉት 10.90 20.80 እና 40.60 የጋራ መኖሪያ ቤቶች ልማት ፕሮጀክት ጥሩ አፈጻጸም እንዳለው ገልጸዋል። በያዝነው በጀት ዓመት የተጀመሩት የአዳዲሶቹ ቤቶች ግንባታ ከ27 በመቶ በላይ ተጠናቋል። የ10.90 ቤቶች በ60 በመቶ ግንባታ አፈጻጸም ላይ ይገኛል። የ40.60 ቤቶች አፈጻጸም ደግሞ 30 በመቶ ላይ ደርሷል። በ2006 የመጀመሪያው ግማሽ ዓመት ብቻ በሁሉም የቤት ልማት መርሃ ግብሮች ከተመዘገቡ ዜጎች ብር 4.1 ቢሊዮን ለመቆጠብ ተችሏል። በፕሮጀክቱ የተፈጠረውን የሥራ ዕድል ጨምሮ በሌሎች ዘርፎች በጥቃቅንና አነስተኛ ተቋማት የታቀፉ በርካታ ዜጎች ተጠቃሚ ሆነዋል ብለዋል። በመደበኛ ዘርፍ 806128 ለሚሆኑ ዜጎች የሥራ ዕድል የተፈጠረ ሲሆን ይህም በ6 ወር ቅዱ በዚህ ዘርፍ ለማሳካት ካስቀመጥነው አንጻር በጥፍ መሳካቱን ያሳያል። የቤቶችን ፍላጎትና አቅርቦት ለማጣጣም ምን እየተሰራ ነው? 3.3 ቢሊዮን ብር ለብድር ቀርቦ የተሰጠው ግን 1.6 ቢሊዮን ነው። አፈጻጸሙ ዝቅተኛ ነው፣ ግልጽ ቢሆን የሚሉትም ከቀረቡት ጥያቄዎች መካከል ይገኙበታል። ለቀረቡት ጥያቄዎችም ምላሽ ተሰጥቷል። በተለይ ቤት አቅርቦት ፕሮግራም ስራዎቻችንን የሚወስኑ ኢሹዎችን ለይተን እዛ ላይ መስራት ተገቢ ነው የሚሆነው። ከዚያው ካየ የመሬት አቅርቦት ስርዓታችን ምን መሆን አለበት? የኮንስትራክሽን አቅማችን፣ የኮንትራክተር፣ የአማካሪ፣ የባለሙያ፣ የግብዓት አቅርቦት የመሳሰሉት ላይም በቂ ዝግጅት ማድረግ የሚጠይቅ ሆኖ ነው ያገኘ ነው። ሁሉም ስራ ፈጣሪ ምድር ውስጥ መስራ ይገባል ማለት አይቻልም። አንዱ ምክንያት ይሄ ነው። ሰዎች በራሳቸው ገንዘብ ወደ ስራ የሚገቡበት ሁኔታ አለ። ከአመለካከት ጋር ተያይዞ ተጠቃሚዎች 20% ቁጠባቸውን አሟልተው እንዲመጡ ከማሳመንና ያንን ያሟሉ ደግሞ ብድር እንዲያገኙ ከማድረግ አንጻር ክፍተቶች አሉ። ጉባኤውን ያዘጋጀው የአዲስ አበባ ከተማ አስተዳደር ነው። ከንቲባ ድሪባ ኩማ ጉባኤው አስተዳደሩ ምርጥ ተሞክሮዎችን ከሌሎች ክልሎች የሚቀስምበት ነው ብለዋል። ለሶስት ቀናት በሚቆየው ጉባኤ ሁሉም ክልሎች በከተሞች ባለፉት 6 ወራት ያከናወኗቸውን ምርጥ ተሞክሮዎች የሚያቀርቡበትና የነበሩትን ችግሮች የሚዳስሱበት እንዲሁም የመፍትሄ አቅጣጫዎችን የሚያስቀምጡበት ነው።